እሺ በቅድሚያ ሁልጊዜ እንደምናደርገው ጸሎት እንጸልያለን። አጭር ጸሎት ጸልየን ነው ወደ ፕሮግራማችን የምንገባው እና አብራችሁ በመንፈስ ሆናችሁ ጸልዩ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም ንጉሥ፣ የሰማይና የምድር ፈጣሪ፣ በሁሉ የሞላ የሚሳንህ የሌለ ሁሉን የምታውቅ ሁሉን የምትችል ማንም አይቶህ የማያውቅ በልጅህ በኢየሱስ ክርስቶስ ግን የተተረክ እግዚአብሔር አምላካችንና አባታችን ሆይ ማንም በማይቀርበው ዘላለማዊ ብርሃን ውስጥ የምትኖር ሰዎችን ለማዳን ልጅህን የላክ ቅዱስና እውነተኛ አምላካችን አምልኮ፣ ስግደትና ዝማሬ የሚገባህ አንተ ነህና ከፍ ያለ ምስጋናና አምልኮ እግዚአብሔር ሆይ ለአንተ በዚህ ሰዓት በልጅህ በኢየሱስ ክርስቶስ ስምን ያቀርብልሃለሁ። ከሚሰሙኝ ጋር በዚህ መስመር ካሉት ሁሉ ጋር የነፍሳችን እልልታ ምስጋናና አምልኮ ላንተ ይሁን። በማደሪያህ ምስጋና ይሙላ። ስላደረግክልን ነገር ሁሉ ተነግሮ ስለማያልቅ ውለታ፣ የኛ ማንነት ሳይሆን የአንተ መልካምነት ስራ ለሚያሰራህ ላንተ፣ የሰዎች በደልና ኃጢአት ሳይሆን የአንተ ጽድቅ እንድትፈርድ ለሚያደርግ ለአንተ ክብር ሁሉ ለስም ይሁን። ከዘመናት ሁሉ በላይ የተሻገረ ማንነት ያለ፣ ከነገስታት ሁሉ በላይ አጥልቀህ ነገሮችን ማየት የምትችል፣ ከመሪዎች ሁሉ በላይ ያለ፣ ነገሮችን በፈቃድህና በእቅድ በጊዜው የምታከናውን፣ ኦ ሃሌሉያ፣ የሚመስልህ የሌለ ለራስ ስራ ሰዎችን የምታስነሳ እግዚአብሔር የዘላለም አምላክ ድራማ በሚመስል ሁኔታ በፍጥነት ነገሮች እንዲከናወኑ እያደረግክ ስላለ ደግሞ በመንፈሳዊ ሕይወታችንም ለውጦች ስለሚመጡ እግዚአብሔር ሆይ ስለሰጠህን እርቅና ሰላም እናመሰግንሃለን። ክብር ሁሉ ለስም ይሁን። የጀመርከውን ስራ እንደምትፈጽም አምናለሁ። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ቤትህን የምታስተካክል አንተ እንደሆንክ አምናለሁ። ክብር ለአንተ ይሁን። ማንም አንተ የጀመርከውን ለውጥ ስለማያቆመው ክብር ላንተ ይሁን። የትኛውም ድርጅት ያንተን ክንድ ሊያቆመው ስለማይችል አመሰግንሃለሁ። የትኛውም የተቋቋመ የጥፋት ማህበር ያንተን ሕያው ክንድ ሊያቆም ስለማይችል፣ ኦ ሃሌሉያ፣ እግዚአብሔር የዘላለም አምላክ እጅግ አድርጌ አመሰግንሃለሁ። ዘመናት ይቆጠራሉ እንጂ ያንተ ሐሳብ ስለማይከለከል እግዚአብሔር አምላክና አባት ሆይ ስምህ ለዘላለም የተባረከ ይሁን። የልጅህ ስም ስለሚከብር በምድሪቱ ላይ አመሰግንሃለሁ። የኢየሱስን ክብር ለመሸፈን የሚደረግ የትኛውም አይነት አሰራር በናዝሬቱ ጌታ በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ የፈረሰ ይሁን። ልጅህን እንዲከበር የምትፈልግ ሕያው አባት አንተ ነህና መንፈስ ቅዱስም ስለ ልጅህ ይመሰክራልና ስለከፈለው ዋጋ በምድሪቱ ላይ በሰማይም በምድርም በምስጋና ሊመለክ የሚገባውን ልጅህን ከፍ እናደርጋለን በአንተ ፊት። እግዚአብሔር ሆይ ክብር ምስጋና ለስም ይሁን። በመንፈስ ቅዱስ እንድትረዳ እንድታግዘን መልእክቱን እንድታከናውን ሁኔታውን ቦታውን ሁሉ ሰዓቱን ሁሉ አሳልፌ ለታመኑት ለአንተ ክንዶች አደራ ሰጠው። በዚህ መስመር ያሉትን ልጆችህን በሰማይና በምድር በረከት ሁሉ ባርካቸው። የቤታቸውን እንቆቅልሽ የሕይወታቸውን እንቆቅልሽ ሁሉ ፍታላቸው። እኔንም በመልካምና በበረከት አስበኝ። እግዚአብሔር ሆይ የምናገርበትን አንደበቴን የመንፈስ ቅዱስ መሳሪያ አድርገው። እግዚአብሔር ሆይ ኤርምያስን፣ ኢሳይያስን፣ ነቢያቱን ልጅህንም በተጠቀምክበት በዛው ጸጋ እግዚአብሔር ሆይ እኔንም እንድታከብረኝ እጸልያለሁኝ። ጻድቅና ቅዱስ በሆነው ልጅህ በኢየሱስ ክርስቶስ ሕያው ስም ለዓለምና ለዘላለም አሜን። እግዚአብሔር የተመሰገነ ይሁን። በጣም የሚገርም ነው። እግዚአብሔር ክንዱን የሚያቆም ማንም የለም። በነገራችን ላይ ቤተ ክርስቲያንም አንዳንድ ጊዜ ለእግዚአብሔር ክንድ ፈተና ሆና የምትቆምበት አጋጣሚ አለ። የዮሐንስ ራእይን መጽሐፍ ስናነብ እና ስናጠና ሰባቱ አብያተ ክርስቲያናት የእግዚአብሔርን መንፈስ ባላወቁት መንገድ እየተቃወሙ ከእግዚአብሔር አሰራር ውጪ እየተንቀሳቀሱ የነበሩበት ዘመን ነው። ያ ዘመን ለዮሐንስ ራእዩ የመጣበት እና ቤተ ክርስቲያንን በጉ የተናገረበት
ንጉሱ ኢየሱስ ክርስቶስ ሰባቱንም አብያተ ክርስቲያናት የገሰጸበት ማስተካከያ የሰጠበት መጽሐፍ ነው የራእይ መጽሐፍ የዮሐንስ ራእይ እና በዚህም ዘመን እግዚአብሔር በአንድም በሌላም መንገድ ሁሉንም አብያተ ክርስቲያናት ይናገራል። ቤተ ክርስቲያን ተብላ የተጠራች ህብረት በሙሉ በእግዚአብሔር ቃል ዳኝነት ነው የምትዳኘው። በእግዚአብሔር ቃል መስታወትነት ነው ራሷን የምትመረምረው የምትፈትነው። ስለዚህ መጥፎ ጊዜም ይሁን መልካም ጊዜ ሁለቱም የሚመዘኑት በእግዚአብሔር ቃል መሰረት ነው እንጂ መልካም ነው ብለን የምናልፈው ነገር የለም። እግዚአብሔር ከመልካም ነገር ውስጥ ለሰዎች መልካም ከሚመስሉ ነገሮች ውስጥ የሚያወጣው መርዝ አለ፣ የማይጠቅምና ትውልድ የሚገድል መርዝ አለ፣ እሱን እናወጣለን። አንዳንዴ ደግሞ ክፉ ከሚመስል ነገር ውስጥ መልካም ይወጣል። ስለዚህ ህሊናችንን ሰፊ አድርገን ወቅታዊ የሆነ ጉዳያችን እንዳሳለ ወንጌል ነው። ሁኔታውን ምክንያት ላድርግ እንጂ እኔ መናገር የምፈልገው ኢየሱስን ነው። ይኸውላችሁ በየትኛውም አጋጣሚ በየትኛውም መንገድ ምንም ይፈጠር ምን ኢየሱስ ያልከበረበት ነገር ከሆነ በዜሮ ነው የሚባዛው። ስለዚህ የኔ ዓላማ የልጁ የኢየሱስ ክርስቶስ ስም የደሙ ኃይልና የሞቱ ጉልበት የትንሣኤው ክብር በምድሪቱ ላይ እንዲታወስና እንዲሰበክ ስለሆነ የዘላለም ሕይወት ሰዎች እንዲያገኙ እንጂ ድርጅታዊ የሆነ አቋም ስለሌለኝ ባገኘሁት አጋጣሚ ኢየሱስን እናገራለሁ፣ ባገኘሁት አጋጣሚ ልጁን እመሰክራለሁ፣ ባገኘሁት አጋጣሚ እውነተኛውን ወንጌል ከፍ አድርጌ አሳያለሁ። ይሄ አቋሜ ነው። ስለዚህ በወቅቱ ያለንበትን ሁኔታ መገንዘብ ማለት በእግዚአብሔር ቃል መዋጀት ስለሚገባ ቃሉም ስለሚደግፈን ይህንን በፍቅርና በማስተዋል በጥንቃቄ ነገሮችን ለማየት እንሞክራለን። ፍርደ ገምድል መሆን አይገባም። አስተዋይ ሰው ከእግዚአብሔር ቃል አንጻር ነገሮችን ይመዝናል እንጂ ፍርደ ገምድል ሆኖ እከሌ ወንጀለኛ ነው እከሌ ኃጢአተኛ ነው አይልም። በማንም ላይ ልንፈርድ ስልጣን እንደሌለን አውቃለሁኝ። እግዚአብሔር ግን ፈራጅ ነው፣ ቃሉ ግን ፈራጅ ነው። ስለዚህ በቃሉ ሚዛንነት እንመዝናለን። መጀመሪያ ግን ወደ ትችቶች ወይም ደግሞ ትክክል አይደሉም ብዬ ወደ ማስባቸው ነገሮች ከመሄዴ በፊት እስቲ አንዳንድ መልካም የሆኑ ነገሮችን እናንሳ። መልካም የሆኑ ነገሮችን መጀመሪያ እናስቀድም። ምክንያቱም መልካም የሆኑትን ነገሮች መልካም ካላልን ሚዛናዊ ጭንቅላት የለንም ማለት ነው። እውነተኛ የእግዚአብሔር አገልጋዮች አይደለንም ማለት ነው። ስለዚህ መልካም የሆነውን ነገር እናንሳ። አንደኛ እግዚአብሔር የፍቅር አምላክ ነው። እግዚአብሔር የሰላም አምላክ ነው። እውነተኛ ሰላም ኢየሱስ ክርስቶስ ነው። ስለዚህ ለ27 ዓመታት ያህል የተለያዩት በፖለቲካም በሰዎችም እጅ ሌሎችም ድራማዎች አሉ ቆጥረን የማንጨርሳቸው። በዛ ምክንያት የተለያዩ ሁለት ሲኖዶስ ተፈጥሮ ለ27 ዓመት ቆይቶ ነበር። ከ27 ዓመት በኋላ ፍቅርና አንድነት ሲመሰረት ይሄንን በደስታ ነው የምናየው። እኔ በበኩሌ በግሌ በጣም ደስተኛ ነኝ። ስዘምረው የኖርኩትን ነገር እግዚአብሔር ስላሳየኝና ስለገለጠው ክብር ምስጋና ለእግዚአብሔር ይሁን ብለን እግዚአብሔርን እናከብራለን። ስለዚህ ፍቅር አባቶች ከልዩነት ወደ አንድነት፣ ከመራራቅ ወደ መቀራረብ፣ ከመወጋገዝ ወደ መወዳደስ ሲመጡ ይሄ በጣም የተሻለ ነገር ነው፣ የቤተ ክርስቲያን አካሄድ ነው። ስለዚህ ሰላም መምጣቱ፣ ሁለቱም ወገኖች ለሰላም መቁረጣቸው እጅግ በጣም ደስ የሚያሰኝና መልካም ነው። እግዚአብሔር የተመሰገነ ይሁን። ሁለተኛው እግዚአብሔርን ማመስገን በሱ ምስጋና የጀመርኩበት ምክንያት ሰዎችን ብቻ ማመስገን ስለሌለብን ነው። እግዚአብሔር መሳሪያ አድርጎ የሚያስነሳቸውን ሰዎች
ምስጋና አመስግኖ እግዚአብሔርን ግን ምስጋናውን መንጠቅ አስፈላጊ አይደለም። ስለዚህ የነገሮች ሁሉ ባለቤት እግዚአብሔር ስለሆነ ምስጋና ተጠቅልሎ የሚሰጠው ለእግዚአብሔር ነው፣ ለንጉሱ ነው። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎ የተናገረው ጌታ ክርስቶስ ምስጋናውን ሙሉ በሙሉ መውሰድ አለበት። ክብር ሁሉ ለስሙ ይሁን። ስለዚህ እርቅ እግዚአብሔርን እንባርካለን፣ እውነትም እንዲያደርገው እንጸልያለን፣ ዘላቂ እንዲያደርገው እንጸልያለን። ሁለተኛ ዶክተር አብይን በሁላችሁ ፊት ያደረገው መልካም ስራ ምንም እንኳን የእግዚአብሔር ጊዜ ደርሶ ቢሆንም ለዚህ ነገር መሳሪያ ሊሆን የሚችል ሰው እግዚአብሔር ስላገኘና ዶክተር አብይን ስለተጠቀመ እግዚአብሔርን ስለ ዶክተር አብይ አመሰግናለሁ፣ እንኳን ደስ አለህ ማለት እፈልጋለሁ። ይሄ መልካም ነገር ነው። ይሄ የተመሰገነ ተግባር ነው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ተብለው ይጠራሉና እንዳለ ራሱ ክርስቶስ በተራራው ስብከቱ ላይ ዶክተር አብይ የእግዚአብሔር ልጅ እንደሆነ የምናረጋግጠው እርቅና ሰላም እንዲፈጠር በየቦታው እያደረገ ያለው ነገር መልካም ስለሆነ ነው። ከውስጥ የወጣ ነገር እንጂ ይሄ የይስሙላ አሰራር ስላልሆነ ሲሰምር ተመልክተነዋል። በጣም በጣም የሚገርም ነው። ስለዚህ እግዚአብሔር ይባርክ፣ ቤተሰብህን ልጆችህን እግዚአብሔር ይባርክልህ፣ የምትሰራው ሁሉ ይከናወንልህ፣ ኢየሱስ በደሙ ይሸፍን፣ ስትወጣ ስትገባ ከክፉ ይጠብቅ፣ ህይወትህን ብርሃን ያድርገው፣ ተጨማሪ መልካም ስራዎችን በምድሪቱ ላይ እንድትሰራ እግዚአብሔር ጥበቡንና ማስተዋሉን ይስጥህ። ዶክተር አብይ እጅግ አድርጌ እወድሃለሁ፣ አከብርሃለሁ። በጣም ጥሩ። ሌላው የህዝቡን አንድነትና ለረጅም ጊዜ በባዕድ ሀገር ኖሮ የተመለሱ አባቶቹን ለመቀበል ከኤርፖርት ጀምሮ ያደረገው ስነ ስርዓትና አቀባበል ለአባቶች ያለውን ክብርና እንትን ፍቅር ይገልጣል። መልካም ነገር ነው። መልካም ነገር ነው። ደስታን በመልካም ሁኔታ መግለጹ ይሄ ጥሩ ነው። የሚያስመሰግን የሚያስመሰግን እና እነዚህ ነገሮች እንዳሉ ሆነው ሰላሙ፣ ፍቅሩ መፈጠሩ፣ አንድነቱ መምጣቱ መልካም ነው። ይሄን አባቶችንም እዛ ያሉ የሲኖዶሱ አባላትን ከዚህ የሄዱትንም ጭምር እጅግ በጣም የተወደደ ስራ ነው የሰራችሁት። እርቅና ሰላም በጣም የተመሰገነ ተግባር ነው። ይሄንን ሳላመሰግን ባልፍ እውነተኛ አገልጋይ አይደለሁም፣ ወንጌል እየሰበኩ አይደለም። ይሄ መልካም ነገር ነው። በጣም ጥሩ ነገር ነው የሰራችሁት። ጥሩ ነገር ነው የሰራችሁት። ይሄ እንዳለ ሆኖ ታዲያ ወደ ፕሮግራሙ ስንገባ በተለይም በሚሊኒየም አዳራሽ የተዘጋጀውን ፕሮግራም ስንመለከት እኔ ቪዲዮውን ለማየት ሞክሬያለሁኝ። ረጅም ሰዓት ወስዷል። የብዙ ሰዎች ንግግር ቀርቧል። እሱን ተከታትያለሁኝ። በጣም የሚገርሙ ጥሩ ነገሮች ነበሩ። ደግሞ ስህተት የተሰራበት አጋጣሚ አለ። እዚህ ላይ ሳልናገር የማላልፈው ነገር ሃይማኖት ሳይለያቸው አንድ ላይ ሆነው ካቶሊኩም፣ ፕሮቴስታንቱም፣ ሙስሊሙም አንድ ላይ ሆኖ ለሰላምና ለፍቅር ያለውን ቆራጥነት ሲናገሩ መሪዎቹ ሲናገሩ ሳይ በጣም ደስ ብሎኛል። በጣም ደስ ብሎኛል። ፍቅርንና ሰላምን መስበክ ይሄ የክርስቶስ ዋና ዓላማ ነው። በምድሪቱ ላይ ፍቅርና ሰላም ማምጣት። ስለዚህ በአንድ ላይ ሆነው ይሄንን ደስታ መካፈላቸው አንዱ መልካም ነገር ነው ብዬ አስባለሁ። ይሄ ሆኖ ሳለ ግን አንድ ጭብጥ ማንሳት የምፈልገው ምንድን ነው? ፕሮግራም ሲመራ በነበረው ግለሰብ ላይ እና በተናገራቸው ንግግሮች ላይ ታሪክ የተዛነፈበት፣ ውሸት የተነዛበት እና የእግዚአብሔር ወንጌል እንዳይሰበክ የእግዚአብሔር ቃል እንዳይነገር አሁንም አቋም ያላቸው ሰዎች ቤተ ክርስቲያኒቱን ይዘው እንዳሉ መድረክ ይዘው እንዳሉ የሚያሳይ ስለሆነ እሱን መናገር እወዳለሁ።
ወንድማችን ዳንኤል ክብረት ፕሮግራም መርቷል። በተለያዩ ቦታዎች ፕሮግራም ሲመራ ነበር። እዚህ አይነት መንገድ ውስጥ እንዴት እንደገባ እኔ ራሴ አይገባኝም። በጣም የሚገርም ነው። በወንጌል አስተምራለሁ ወይም ደግሞ መጽሐፍ ቅዱስ አስተማሪ ነኝ በሚለው መንገድ ነበር የምናውቀው። አሁን ደግሞ ባለው ሁኔታ ውስጥ ደግሞ እንደ እስስት የሚለዋወጥ አይነት ባህሪ ነው ማየውና ዘፈን ደግሞ ማስተዋወቅ፣ ከዚህ በመቀጠል እከሌ ይዘፍናል፣ የሶማሊኛ ዘፈን፣ የኦሮምኛ ዘፈን ይቀርባል የሚል ሰው ሆኖ አግኝቼዋለሁ። አም ሰርፕራይዝድ አይ ስዌር ቱ ጋድ። እኔ በጣም እየተገረምኩ ነው ያለሁት በሁኔታዎች ማለት ነው። ዳንኤል ማንን ይመስላል የምትሉኝ ከሆነ ኦርቶዶክስ ተዋህዶ ቤተክርስቲያንን ይመስላል። ምንም እኔ ማፍረው ነገር የለም። ምክንያቱም እግዚአብሔር ዘፋኝን መንግስተ ሰማይ አይገባም። ዘፈን የሚዘፍኑ የስጋ ስራ የተገለጠ የስጋ ስራ ባለቤት ናቸው። ስለዚህ እግዚአብሔር መንግስት አይወርሱም ብሎ በቅዱስ ጳውሎስ መልእክት በገላትያ ምዕራፍ 5 ላይ ያስቀመጠው ሀቅ ነው። ወንጌል በሰበከበት ከእንደገና ደግሞ ወንጀል መስበክ ይሄ ቤተ ክርስቲያኒቱ ምን ሁኔታ ላይ እንዳለች ያሳያል። ምንድን ነው መገለጫዋ? በዚህ ዘፈን፣ በዚህ መዝሙር፣ ከዚህ በመቀጠል ዘፈን ይቀርባል። ከዛ ደግሞ እዛው መድረክ ላይ ደግሞ የእርቁ ስነ ስርዓት ላይ ቤተ ክርስቲያኒቱ ባዘጋጀችው ላይ ደግሞ ከዚህ በመቀጠል ደግሞ ቀሲስ እከሌ ይዘምራል እያሉ እንዲህ አይነት መልቲ ሲስተም ሆኖ ህዝቡ ፊት መቅረብ፣ እግዚአብሔር ይገስጸው። እንዴ ሰው የለም ወይ? ቤተ ክርስቲያኗ ውስጥ ሰው የለም ወይ? ከአንድ አፍ ሁለት አይነት ነገር ይሰማል ወይ? እኔ አሁን ተነስቼ ብዘፍን ምንድን ነው የሚሰማቸው የእግዚአብሔር ልጆች? ዘፈን ኃጢአት ነው። ከፈለገ ዘፈን የሚያስተዋውቁ ሰዎችን እየጋበጠ እዛ ማዘፈን። ወንጌልና ዘፈን አብሮ አይሄድም። ዳንኤል ክብረት፣ ይሄ መልእክት ላንተ ነው በቀጥታ። በእድሜ ትበልጠኛለህ። እኔ ባለፍኩበት መንገድ በጣም ብዙ ብዙ ነገር አይተህ የተማርክ ሰው ነህ። በዚህ በቤተ ክርስቲያኒቱ ልዩነት ውስጥ ራሱ ከፍተኛ ሚና ከተጫወቱ ሰዎች አንዱ ዳንኤል ክብረት ነው። እኔ ግለሰብ ለማጥቃት አይደለም አሁን ይሄን እየተናገርኩ ያለሁት። ለምንድን ነው እውነት ማይሰራው? ለምንድን ነው እውነት ማይከናወነው? ለምንድን ነው እውነት ስፍራዋን የማትይዘው? ለምንድን ነው እውነት መድረክ የማትቆጣጠረው? እውነት ኢየሱስ እኮ ነው። ለምን ድራማ ይሰራል? እርቅ ነው። አሁን ሙልጭ አድርጎ ሲሳደብ የነበረ ተሐድሶ መናፍቅ እያለ እኛን ጭምር ሲሰድብ የነበረ ሰው አሁን ደግሞ ብፁዕ ወቅዱስ ብሎ ሲያስተዋውቅ እዚት ፌር፣ ይሄ ትክክለኛ አሰራር ነው። እዛው በቆመበት እኔ እሱም ብሆን እዛው በቆመበት ማን ለበደላቸው ስማቸውን በከንቱ ላጠፋው አባቶች መጀመሪያ እሱ ነበር እዛው መድረክ ላይ ይቅርታ መጠየቅ የነበረበት። እዛው መድረኩ ላይ አባቶቼን በድያለሁ በተናገርኩት ብሎ ይቅርታ መጠየቅ ነበረበት። በዚህ በሰሞኑ በሶሻል ሚዲያ የተናገረውን የቪዲዮ ስራ አንዳንድ ሰዎች ሼር ሲያደርጉት አይቻለሁ። እኔም ይዤዋለሁ ለታሪክ ብዬ። ምን እያለ ነበር ሲናገር የነበረው? ተመልከቱ። ቅዳሴ ረዝሟልና ይጠር አሉ። ¿Qué pasa?
ይሄንን ቪዲዮ ሁሉም ሰው እንደተመለከተው እርግጠኛ ነኝ። በጣም በጣም በኃይል ነው የሚነቅፈው። ጊታርና ፒያኖ መግባት አለበት። ይኸውላችሁ ጊታርና ፒያኖ ዘፈን ሲዘፈንበት እያስተዋወቀ ከዚህ በመቀጠል እንደው ከዚህ በመቀጠል ከማለት በፊት እኮ ከዚህ በፊት ላለው ይቅርታ ይጠየቃል። መጀመሪያ ከዚህ በመቀጠል ከመባሉ በፊት ከዚህ በፊት ያለውስ 5 ጊዜ ሙከራ ተደርጎ ነው በ5ኛው እርቁ የተፈጸመው። እኔ በሁለቱ ላይ ተገኝቻለሁ። በሁለቱ የእርቅ ስነ ስርዓት ላይ ተገኝቻለሁ ማለት በተደረገው ጥረት ውስጥ የተለያየ ሆቴል አርገዋቸው ድራማ ተሰርቶ ሳይገናኙ ሳይነጋገሩ ሳይተያዩ የኢትዮጵያ ሲኖዶስ ወደ ኢትዮጵያ የአሜሪካው ደግሞ ወደ የቦታ የተበተነበት አጋጣሚ አለ። ይሄን ድራማ ሲጫወቱ የነበሩት እነማን እንደሆኑ አይ ነው ምን ሲያደርጉ እንደነበረ ምን ሲሰሩ እንደነበረ አውቃለሁ። ይሁን መቼም ባለማወቅ ነው ወይም ደግሞ ሰይጣን አሳስቷቸው ነው እንበል። ሰው ላጠፋው ጥፋት ወይም ደግሞ እንደዚህ አይነት ነገር እየተናገረ ላለው ምንም ይቅርታ ሳይጠይቅ አሁን ባለፈው እዚህ አሜሪካ የመጣ ጊዜ ፓትርያርኩ ቤት ገብቶ ይቅርታ ማን ነው ቡራኬ ልቀበል ብሎ ነበር። ተከልክሏል። በደንብ ነው በቃ ገፍትሮ ነው ያስወጡት። አንተ አይደለህም ወይ ይሄንን ሁሉ ስራ ስትሰራ የነበርከው? እንደዚህ አይነት ሁለት ምላስ ያላቸው ሰዎች ናቸው ቤተ ክርስቲያኒቱን እንደ እንትን እንደ ተልባ እያንጫጩ ያሉት። አትማሩም ወይ አባቶች? አንድነቱ ስራ መስራት የለበትም ወይ? ምን አይነት ስራ ነው እየተሰራ ያለው? ጊታርና ፒያኖን በአባቶች ሲነገር አቡነ መልከጼዴቅ እድሜ ጸጋ ጤና ይጨምርላቸው። ከዚህ በፊት በኔም ቻናል ላይ አቅርቤያቸዋል። ፒያኖ አርጋኖን ቤተ ክርስቲያኒቱ ስትጠቀምበት የኖረች ዋናው ቃሉ እንጂ በየትኛውም አይነት መሳሪያ ቢዘመር ማንም ምንም አገባውም። እግዚአብሔር ከተቀበለው ከተመቸው ቤተ ክርስቲያን ፒያኖ አለች ብሎ በደንብ አድርጎ ሲሳደብ የነበረው ሰውዬ ቀጥሎ ደግሞ ከዚህ በመቀጠል የሶማሊኛ፣ የትግርኛ፣ የአማርኛ፣ የጎጃም እያለ ሲያስተዋውቅ አየ ነው። ሁለት ምላስ ዘፈን አርሙ እንጂ ቤተ ክርስቲያኒቱ ውስጥ ያለ ህዝብ ነው ዘፋኝ የሆነው፣ ምታ እያለ የሚያድረው፣ ዳንኪራ የሚረግጠው ሞራል ለማስተማር መዝሙር በፒያኖ ሲዘመር አይደለም። ዘፈኑን መጀመሪያ አስወልቀው፣ ዘፈኑ ከአንደበት ላይ አውጣው። ዘፈን በዚህ እያስተዋወቀ እዚህ ጋር ፒያኖ መዝሙር በፒያኖ ቢዘመር ብለው አባቶች የተናገሩትን ነገር እሱ ይሳደባል። ከዛ ደግሞ እዛም ሄደው ደግሞ ሌላ ነገር ይላል። ይዘመራል እንጂ በፒያኖ አይደለም፣ በምድር ላይ ባሉ የሙዚቃ መሳሪያዎች በሙሉ ለእግዚአብሔር ክብር ሃሌሉያ፣ ለእግዚአብሔር ክብር ይዘመራል። ጢዝ ጢዝ በሚል ማሲንቆ ምንም እንኳን አጥንተውትም አይደለም የተዘመረውን መዝሙር ሰምቼዋለሁ። በጣም የሚገርም የሚሰቀጥጥ መዝሙር መጣበታለሁ። ከማ ጋራ እንትን እንበል ከእንትና ጋራ እየተባለ ሲዘመር የነበረው የሚያሰድብ የሚያስንቅ በቃ በጣም በጣም ጸያፍ የሆነ ነገር። እንደዚህ አይነት ጌም እየተጫወቱ ቤተ ክርስቲያኒቱን እርቃኗን የሚያስቀሩ ሰዎች ናቸው ነው። በዚህ አቡ እዛ ደግሞ ፕሮግራም ይመራል። ትክክል ነው ይሄ? እናንተ ፍረዱ። በእግዚአብሔር ቃል መስታወትነት በሁለት መድረክ ሁለት አይነት ስራ የሚሰራ ሰው ቤተ ክርስቲያኒቱ ማቆም ነበረባት ወይ? ካጠፋው እኔ እታረማለሁኝ። ይሄ በጣም ግራ ስለገባኝ ነው። እንዴ ዘፈን በዚህ መዝሙር አንዱ ካልተሳካ በአንዱ ሰንበሌጥ
ወዲም ለጥ ወዲም ለጥ እንደ ተባለ ነፋስ ወደ ነፈሰበት በቃ ከሱ ጀርባ ያለው ኃይል ማን እንደሆነ እኔ አውቃለሁ። ወንጌል እንዳይሰበክ በመድሪቱ ላይ አገልጋይ ወልዳ መካን እንድትሆን ያደረጓት ቤተክርስቲያን ምን አይነት ድርጅት እንዳለ ከጀርባው ፓትርያርኩ ይናገሩ። እዛው የተቀመጡት ፓትርያርክ ይናገሩ። የሳቸውንም በቅኝ ግዛት ተይዘናል ኡኡ ቤተክርስቲያኒቱ ልጠፋ ነው ይያሉ። ፓትርያርኩ ስብሰባ ላይ የተጨበጨበ ኡኡ ሲባል የቅርብ ጊዜ ትዝታ ነው። ከነዚህ ሰዎች ጋር አብሮ የሚሰራ ሰው ነው ዳንኤል ማለት። አለቀ። ለወንጌል እንቅፋት የሆነ ማህበር ነው። በቅዱሳን ስም ተደራጅቶ የርኩሰት ስራ የሚሰራ ማህበር ነው። የራሳቸውን ነውርና እንትን ሸፍነው የሌሎችን ሰዎች ነውር በመግለጥ ጳጳሳቱን በነውር ይያችኋለሁ በማለት የስብሰባ አጀንዳ በማስለወጥ የሚሰራ ማህበር ነው። ይሄ እርቅ ታዲያ በቅኝ ግዛት ውስጥ አይደል አሁንም ያለው? አሳልፎ ሰው ለዳንኤል ይሰጣል እንዴ ይሄንን መድረክ? ሰው ጠፋ። አንድ ጳጳስ ቆሞ አይመራውም ነበር ይሄንን መድረክ? አንድ ጳጳስ ትክክል ከሆነ። ስለዚህ ሙሉውን ፕሮግራም ያጨቀየው ይሄ ነው። ዘፈንና ቤተክርስቲያን ተቆራኝተው እንደሚኖሩ በዳንኤል ክብረት አየነው። ዘፈን የሚያስተዋውቅ ሰው እና ወንጌልም የሚሰብክ ምንም ችግር እንደሌለ በቤተክርስቲያኒቱ ትምህርት ውስጥ ዳንኤል ክብረት ቆሞ ሲናገር አስተዋልኩኝ። በቃ ይሄ ነው መገለጫው። ይሄ ነው ቤተክርስቲያኒቱ ምን ሁኔታ ላይ ነው ያለችው ምትሉኝ ከሆነ this is it። ይሄው መልኳ ይሄንን ይመስላል። የሚመሯት ዘፈንም የሚቀበሉ መዝሙርም የሚቀበሉ ናቸው ናቸው። ሰው ጠፋ። ስንት ሊቅ ይያለ ሊቅ የሚባሉ ስንት ይያሉ ቀኔ ቆጠሩ ይያሉ። ስለዚህ ይሄ በጣም የቤተክርስቲያኒቱን ወደፊትም ማለት ነው። አሁን እኔ የትላንቱን አለማውራው ወደፊት ያለውን ይወስነዋል። ይሄ ትላንት ያየነው ነገር ቸርቹ እንዴት ልትቀጥል ትችላለች ስንል ማሳየው ይሄ ነው። አንዱ እርምጃ ነው የሚቀጥለውን ስቴፕ የሚያሳየው። እውነተኛ ጭንቅላትና አይምሮ ያላችሁ ሰዎች፣ በእውነት እግዚአብሔርን የምትፈሩ ወንጌልን የምታነቡና የምታውቁ ሰዎች የተናገርኩት ነገር እውነተኛ እንደሆነ የእግዚአብሔር መንፈስ እየመሰከረልኝ እንደተናገርኩት ይህንን እንድታውቁ እግዚአብሔር ምስክሬ ነው። እግዚአብሔር ምስክር። እሺ፣ ሌላው ደግሞ የዘላበደው ነገር አለ። በጣም የሚያሳዝን በቃ ይወላችሁ። ያለ ምክንያት አንድ ሰው አንድ ነገር አይናገርም እዛ ቦታ ላይ። ይሄ ትልቅ መድረክ ነው። ብዙ ህዝብ የሚያየው የሚመለከተው መድረክ ነበረ። እዛ ላይ ምንድነው የተላለፈው? ምን ሲል ነበረ ዳንኤል? አንድ በጣም ታሪክ የሚያዛባ ነገር ተናግሯል። እሱን እመታለሁኝ፣ በእግዚአብሔር ቃል እመታለሁኝ። ዶክተር አብይን ረጅም ዘመን ወደ ኋላ ሄዶ የሱን ዘሎት ማለት ነው፣ እሱ የተሳደበበትን ቪዲዮ ወደ ኋላ ሲሄድ ሪዋይንድ ስታደርጉ እኮ ቀስ እያለ ሲሄድ እኮ ራሱን ማግኘት ነበረበት። ዘለለውና ቀጥታ ዘራ ያዕቆብ ጋር ነው የደረሰው። ሰው ወደ ኋላ እኮ ታሪክን ማየት ከጀመረ መጀመሪያ የራሱን ከቀጥሎ ነው ወደ ዘራ ያዕቆብ የሚኬደው። እንዴ ያንተን የራስህን መጀመሪያ ይቅርታ ጠይቀህበት ነው ከዛ በኋላ ወደ ዘራ ያዕቆብ የሚኬደው ከተሄደም። ዘለለው ይሁን። ሁልጊዜ ሰው ራሱን ዲፌንድ ማድረግ ይፈልጋል። የተናገረው እውነት እንደሆነ ጭምር ሊያምን ይችላል። አሁን ብትጠይቁት ዘራ ያዕቆብንና ዶክተር አብይን ያመሳሰለበት ነገር ቅጥል አድርጎኛል። በጣም አበሳጭቶኛል። እውነት ያለ ቦታ ዶክተር አብይም ሊጠይቅህ ይችላል። መቼም እውነት ለመናገር ዘራ ያዕቆብ ሰው የገደለ
የዘራይቆብ እመቤት እየተባለች ድንግል ማርያምን ስሟ ይጠራል በቤተ ክርስቲያን። አሁን ባለው ወጣት ይሄ ገና ከወንጌል ጋር ያልተገናኘ ወጣትን ያጠመቁት በዚህ ትምህርት ነው። ምን በሚለው? የዘራይቆብ እመቤት በሚለው ትምህርት። አቤት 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 አቤት! አረማ እንደው የኢየሱስ እናት ማርያም የዘራይቆብ እመቤት አይደለች? የለም። ሰው እስከ አንገት ቀብሮ ከብት የሚያስነዳ ንጉስ ከአብይ ጋር ይነጻጸራል? የሰው ምላስ የሚቆርጥ ንጉስ ሊያውም ኢየሱስ አሉ ብሎ ደቂቀ እስጢፋኖስ በጉንዳ ጉንዲ የተፈጸመ በገዳም ውስጥ የተፈጸመ እርኩሰትን የመራ ቤተ ክርስቲያኒቱ አሁን ላለችበት ውድቀት ምክንያት የሆነ የታሪክ እንቅፋት ሆኖ የተነሳ ንጉስ አንተ ምንም ልትሰይመው ትችላለህ። ነገስታቶች የተነሱበትን አጋጣሚ ለምሳሌ አጼ ምኒልክን የሚወዱ አሉ፣ የሚጠሉ አሉ፣ ታሪካቸውን የሚቀበሉ አሉ፣ ማይቀበሉ አሉ። ተመልከቱ፣ ዘራ ያዕቆብ ምንኩስናንና ንግስናን ቀያይጦ በርዞ ከልሶ መጽሐፍቷን ሁሉ አበላሽቶ አይደለም እንዴ? ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት ይደልዎሙ እስመ ተአረዩ በክብሮሙ የሚለው ጸሎት ቤተ ክርስቲያን ውስጥ የገባው በዚህ ክፉ ንጉስ ታሪክ እና ዘመን ውስጥ ነው። ከአብይ ጋር ይነጻጸራል? ለሁለቱ ፍጡራን ለመስቀልና ለማርያም የፈጣሪ አምልኮና ምስጋና ይገባቸዋል የሚል ጸሎት ጽፎ ያስገባ ሰው ነው። ቤተ ክርስቲያኒቱን ያጨቀየ ሰው ነው። ታሪክ ስለሚናገር አፌን ሞልቼ እናገራለሁኝ። ከዚህ በፊት ተናግሬዋለሁ። የፕሮፌሰር ጌታቸው ኃይሌ መጽሐፍ በጥናት ላይ የተመሰረተ መጽሐፍ ነው። የአዲስ አበባ ዩኒቨርሲቲ ያሳተማቸው መጽሐፍቶች አሉ። ሪሰርች የተደረገባቸው ጽሑፎች አሉ። አባ እስጢፋኖስና ተከታዮቹን ኢየሱስ ነው አምላክ፣ ሊሰገድለት የሚገባ የእግዚአብሔር አብ የባህሪ ልጅ ወልድ ዋህድ ብለው የሚያመልኩትን ሰዎች አንገታቸውን እየቀረደደ የጨረሰ ንጉስ፣ ይሄ ከአብይ ጋር አይነጻጸርም። አብይ እኮ እያስታረቀ ያለን እያላተማ አይደለም። ያንተን ዘራ ያዕቆብ እንደዚህ አይነት ክፉ መርዝ ህዝብ ውስጥ አትዝራ አትዝራ። እቃወመሃለሁ በእግዚአብሔር ቃል። ለማርያምና ለመስቀል እኩል ይሰገዳል የሚል ንጉስ ስም አይነሳም። እዚህ ቦታ ላይ አይነሳም። ይሄ እውነት ነው። ቢዋጥልህም ባይዋጥልህ የምትሰሙ ወጣቶች፣ ይሄ ነው እውነቱ። ቤተ ክርስቲያን ኢየሱስ የሚሉትን መግደል የጀመረችው ዛሬ አይደለም። ትታረቅ ከክርስቶስ ጋር። እርቁ እርስ በርስ ብቻ አይደለም፣ ከክርስቶስ ጋር መታረቅ መቻል አለባት ቤተ ክርስቲያን። እንደዚህ አይነት እንቅፋቶች ተወግደው ማለት ነው። እንዴ አይሰገድም ለማንም፣ ለእግዚአብሔር ለእግዚአብሔር። እንዲህ አይነት ነገር ሲዘራ ነበረ ዳንኤል። ሆን ብሎ ነው ያደረገው። ይሄን አይኖሂም አይኖ እሺ፣ እንደው በእውነት እንደዚህ እንደ ፓራሳይት ቤተክርስቲያኒቱ ላይ ተጣብቀው በእያንዳንዱ ዘመን መርዝ የሚረጩ ሰዎችን እልባት ሊሰጣቸው ይገባል ይገባል። ቤተክርስቲያኒቱ የሀገርም ሀብት እንደሆነች ንጉሱ ተናግረዋል፣ ጠቅላይ ሚኒስትሩ ተናግረዋል። በቃ እና እንደዚህ አይነት ሌላው የኢየሱስን ስም አላነሳም። ፕሮግራም መሪ የኢየሱስ ስም አልተነሳም። ኢየሱስ ሲል ሰምታችሁታል? እስቲ አረ ታዘቡ እንጂ እንደዚህ አይነት ነገር እኮ ይሄ እኮ እግዚአብሔር በነገራችን ላይ የሚቀጣ እኮ እንደዚህ አይነት ትልልቅ ነገሮች ላይ እግዚአብሔር ልጁን እንዴት እንደገለጥን ነው እኮ የሚያየው። እንዴ የራሳችንን ነጠላና ቀሚስ አይደለም አሳይተን የምንወጣው፣ ልጁን ነው ኢየሱስን ነው የምናሳየው። ትመዘናለህ እያንዳንድ። ኢየሱስ ሲል ሰምታችሁ ታውቃላችሁ ለመሆኑ? እሱ ብቻ አይደለም፣ በዚህ በአሜሪካ ያሉ መናፍቃን እያሉ ሰዎችን በመስደብ ስምና ዝና ያተረፉ እነ መምሬ ጲላጦስ እጃቸው ሳይጸዳ ሕዝብ ፊት ግን የሚታጠቡ
ነገር ግን እጃቸው ከሌላ ብዙ በደል ጋር የተጨማለቀ እነዚህ ሰዎች ኢየሱስን መቼ ሲጠሩ አይተን እናቃለን? እዚህም ጉባኤ ላይ ያየሁት ኢየሱስ ያልከበረበት ጉባኤ ሆኖ ማን መጣ ማን አመጣውና ሰላምንና ይቅርታን ኢየሱስን ሳጠራ? እንደውም ከፕሮቴስታንቱ የተናገሩት እነዚህ መሪዎች የተወሰነ ነገር አንስተዋል። እና በልዩነት ውስጥ እጁን ያላስገባ ሰው በዛ ታሪክ ውስጥ እጁን ያላስገባ ሰው ቢመራ ይሻል። ሊያውም እንደዚህ አይነት ነውር የሆነ ታሪክ ያነሳ ተአምረ ማርያም የሚባለው መጽሐፍ የተጻፈው በዘራ ያዕቆብ ዘመን ነው። ቤተክርስቲያኒቱ ትክክለኛ መልክ የነበራት ክርስቶስን ትመስል የነበረው ዘራ ያዕቆብ ከመነሳቱ በፊት ነው። ተበርዞ ብዙ ነገር የገባው በዚህ ንጉስ ዘመን ዘራ ያዕቆብ የሰራውን ስራ ታምረ ማርያም 24ኛው ምዕራፍ ላይ የቅድስና ስራ ተብሎ ነፍስ የገደለበትን ምላስ የቆረጠበትን ሰው ያጠፋበትን ታሪክ ታምረ ማርያም ቅድስና ብሎ ይተርክላችኋል። እሱም ሲያሾፍ ነበረ፣ አሁን ወደ ቅዳሴውን ገባለን አሁን ወደ ታምሩን ገባለን ይላል። የትኛው ታምር? ሰው የተገደለበት ቤተክርስቲያኒቱ ለዚህ ስራዋ ንስሐ ካልገባች አሁን አገር ቤት እያየን ያለነው ነገር የሃይማኖት ትርምስ፣ ደም የሚቆመው በይቅርታ ነው። ደም የሚቆመው በንስሐ ነው። ደም እንደዚሁ አይቆም። ንስሐ ግቡ አባቶች፣ አስተካክሉ። ይሄ የመጨረሻ ነገር አይደለም። ተጀመረ፣ እርቅ ተጀመረ እንጂ አላለቀ። ስራ ተጀመረ እንጂ አላለቀ። ከአሁን በኋላ አርፌ ተኛለሁ እንዳትል፣ ከአሁን በኋላ ነው ስራ ያለው። እንደውም እያንዳንዱ ጳጳስ ተብሎ የሚጠራ አባት ተብሎ የሚጠራ ይሄንን መልእክት ይስማ። ተኝተ እንዳታድር። አሁን ነው መጸለይ፣ አሁን ነው ስለ ወንጌል መነጋገር፣ አሁን ነው ስለ ቤተክርስቲያን ማውራት የሚገባው አሁን። ስለዚህ እንደዚህ አድርጎ ቤተክርስቲያኗን ያበላሸን ንጉስ ከዶክተር ጠቅላይ ሚኒስትር አብይ ጋራ አታነጻጽር። ውሸት ነው ይሄ። ሰው የገደለ ሰው ከሚያድን ሰው ጋራ አይነጻጽር። እዛው ታምረ ማርያም ላይ እንዳለ እዛው ማንበብ ትችላለህ። ህዝብ ፊት ይሄንን ማውጣት ግን አይቻልም። በእውነት ይሄ ነውር ነው። በጣም ጥሩ። አጼ ዘርዓ ያዕቆብ ከስንት ዘመን በኋላ ሰው ሲገሉ የኖሩ ሰው፣ ቤተክርስቲያንን መርዘው በርዘው የሄዱ ሰው በዚህ ሰሞን እንደዚህ ስማቸው መነሳቱ እጅግ በጣም የሚያሳዝን ነው። ሁለተኛውን ነጥብ ጎላ አድርጌ ማየት ፈልጋለሁ። የትኛው? ኢየሱስ አልተነሳም የሚለው። የሃይማኖት መሪዎች ምን ሆነዋል? ግን ምን ሆነዋል? አሁን ፕሮቴስታንቱም ምን ሆነ? ወክለው የመጡ ሰዎች ምን ሆኑ? እንዴት እንደዚህ አይነት ነገር ይደረጋል? ስለ ኢየሱስ አንድ ሰው አይናገርም? ይሄ እርቅና ሰላም በክርስቶስ ኢየሱስ ሞትና ትንሣኤ የመጣ ነው። ኢየሱስ ለኃጢአትህ ሞተ፣ ተነሳ፣ በአባቱ ቀኝ አለ አይባልም። ምን ይዘህ ነው ታዲያ የወጣኸው? ምን ልትናገር ነው ቀሚስ አድርገህ የወጣኸው? ምን ልትናገር ነው ሱፍ አድርገህ የወጣኸው? እንደውም የተወሰኑ ነገሮችን መልካም ነገሮችን የተናገሩ ሁለት መሪዎችን አይቻለሁ። ኢየሱስ ሲጠራ ኢየሱስ አልተጠራም። የክርስቶስ ጉዳይ አልተነሳም። አንድ ይሄንን ወቁ። ሁለተኛ በግልባጩ ደግሞ ማርያም ስትነሳ አዳራሹ ተነቃነቀ። አቤት መድኃኔዓለም! ማርያም ስትነሳ ሊያቆም ነው እንዴ? ይደገም እያለ ሰው መጮ ጀመረ። ኢየሱስን ሳይጠራ ሲወርድ ለምን አትጮህም? ያገሬ ልጅ፣ ኦርቶዶክሳዊ ወጣት፣ አረ ያዳነ ክርስቶስ ነው፣ አረ የሞተልህ ኢየሱስ ነው፣ አረ የቆሰለልህ እሱ ነው፣ አረ የተንጠለጠለልህ ጌታ ነው፣
ማርያም ሲባል ያ የካቶሊክ ቀይ ለባሽ ሲናገር ሰምቻለሁኝ። የፓትርያርኩ ካርዲናል የሚባል ስሙን ለጊዜው አላስታውሰው በመንግስተ ሰማይ አለ ዛሬ ደስታ ይደረጋል አለና እግዚአብሔር ደስ ይለዋል ሳይል ማርያም ደስ ይላታል አለ። በመንግስተ ሰማይ እግዚአብሔር ሳይጠራ ማን ነው የምትጠራው? የካቶሊኩ መሪ አያችሁ፣ የኦርቶዶክስና የካቶሊኩ መንፈስ አንድ ነው። አምልኮ ማርያም ነው። አስተውላችሁ? እኔ እግዚአብሔር ምስክሬ ነው። ከምንም ነገር አንጻራ ይሄ እውነት ስለሆነ ነው የምናገረው። እግዚአብሔርን ሳይጠራ የካቶሊኩ ማርያም ደስ ይላታል ሲል እሪ ህዝቡ አናቆምም ልልታና ጭብጨባ። አይገርምም? ኢየሱስ ሳይጠራ ሲቀር እንደዚህ እኮ ጮሆ መናገር ይገባል። የማርያም ክብር የተነገረበት ኢየሱስ ሁሉ ጊዜ እንደተበደለ የማርያምን ስም እሱም በደንብ ያቀዋላ። ይወላችሁ ህዝቡ የሚፈልገውን መናገርና ለህዝቡ የሚያስፈልገውን መናገር ልዩነት አለው። እቺን አስመራችሁ ያዙልኝ። ህዝቡ የሚፈልገውን መናገር የካቶሊኩ የተናገረው አያችሁ። ህዝቡ የሚፈልግ አሁን እናንተ የምትፈልጉትን አይደለም እየተናገርኩ ያለሁት፣ እግዚአብሔር የሚፈልገውን ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። እኔ የምናገር ኦርቶዶክስ የምትፈልገውን ወይ ካቶሊክ የምትፈልገውን ወይ ፕሮቴስታንት የሚፈልገውን ወይ እስላም የሚፈልገውን አይደለም። እኔ እግዚአብሔር የሚፈልገውን ነው፣ መጽሐፍ የሚናገረውን ነው የምናገረው። መጽሐፍ ስለ ኢየሱስ ክብር ይነገር ነው የሚለው። ሃሌሉያ! አነባዋለሁኝ የእግዚአብሔርን ቃል ፊልጵስዩስ ምዕራፍ 2ን አነባዋለሁ። በእግዚአብሔር ቃል ነው የምንመታው። ምን አሁን እኮ እንዳትረሷት፣ ሰው የሚፈልገውን እየተናገሩ አስጨብጭቦ የሚወርዱ ሰዎች አሉ። መውደድማ ማርያምን ሁሉም ይወዳል። ፕሮቴስታንቱም አልተናገረም እንጂ ይወዳል፣ ሌላውም ይወዳል። እስላሙ እንኳን መሬማ ይላል። ምንም ችግር የለም። ችግሩ ያለው ኢየሱስ ላይ ነው። ኢየሱስ ደግሞ ብቻውን ሊነግስና ሊከበር ይገባዋል። ለዚህ ነው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ያለ ልክ ከፍ ያደረገው እሱን እንደሆነ ሲናገር እንዲህ ይላል። ሃሌሉያ! 30 ጊዜ ዋይቶ ሰው ጉባኤ ቢሰራ አንድ ጥቅስ ያፈርሰዋል። አንድ እግዚአብሔር ቃል። እሺ፣ ከምዕራፍ 2 ፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 11 በክርስቶስም አንዳች ምክር ቢሆን የፍቅር መጽናናት ቢሆን የመንፈስ ህብረት ቢሆን ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ከንቱ ውዳሴ። አሁን የካቶሊኩ መሪ ምን አድርጎ ነው የወረደው? ለወገኔ ይጠቅማል። ኦርቶዶክስና ካቶሊክ የአንድ ሳንቲም ሁለት ገጽታ ናቸው። ባይ ዘ ወይ ዶክትሪኑ ራሱ ዘሴም ነው። እኔ አሁን በደንብ እያጠናሁት ስለሆነ ወይ ጉድ! በፊት አይደለም እያልኩ እከራከር ነበረ። አንድ አይደለም እያል አንድ ነው፣ በቃ አንድ ነው። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ነገር አታድርጉ። እንዴ ወንጌል ይሰበክ በቤተ ክርስቲያኗ ብለህ አትወርድም? እውነት ከሆነ ቤተ ክርስቲያኒቱ ፎከሷ ይቀየር አትልም? ፎከስ አድርጋ እየሰራች ያለችው ቅዱሳን ላይ ነው እንጂ ኢየሱስ ላይ አይደለም። እሺ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ለሰዎች መዳን ነው መስራት የሚገባው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ይሄ ሁሉ ለኔና ለእናንተ የተከፈለ ነው። ጉባኤያችን ሊያውጀው የሚገባው ትክክለኛው አዋጅ ይሄ ነው። ራሱን ባዶ ያደረገልህን ጌታ ሳታውጅ፣ የማርያምን ክብር አውጀ እልል ስታስብል ትውላል።
የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ተዋረደልህ ኢየሱስ፣ ተዋረደልሽ ኢየሱስ፣ ተገረፈልሽ እርቃኑን። ምን ነው ያገሬ ሰው የኢየሱስን ውለታ አረሳኸው? ቤተ ክርስቲያኗ ምን ላይ ነው የቆመችው እንዴ? ምን ነው ኢየሱስን እንደዚህ ጠመዳችሁት? ያዳናችሁን እሺ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሆም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ በምን ምክንያት ይሄንን ሁሉ ዋጋ በውርደት በመከራ ውስጥ አልፎ ለመስቀል ሞት ታዞ ስለ ሰው ልጆች ሁሉ ስለሞተ ተላልፎ ስለተሰጠ ራሱን ቤዛ ስላደረገ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ሃሌሉያ። በዚህ ምክንያት እግዚአብሔር ከፍ ከፍ አድርጎታል። ማንን ነው ከፍ ከፍ የምታደርገው? በሕዝብና በአሕዛብ ፊት፣ በሚሰሙ በማይሰሙ፣ በአሕዛብና በሕዝብ ፊት፣ በማያምኑና ባመኑ ሰዎች መካከል ኢየሱስን መግለጥ ነው የቤተ ክርስቲያን ተልእኮ። ያለ ልክ ከፍ ከፍ እግዚአብሔር አባቱ ያለ ልክ ከፍ ከፍ ያለ ልክ የለውም እኮ ክርስቶስ። እናንተ ያለ ልክ እኮ ነው ከፍ ያለው። እዚህ ድረስ አይባልም፣ እስከዚህ ድረስ ይከበር አይባልም። ልክ የለውም ለክብሩ። ሃሌሉያ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ኢየሱስ አበዛችሁ ምን ነው የሚሉ ሰዎች አሉ። ኢየሱስ በዛ ስሙን አበዛችሁ እንዴ የሚሉ አሉ። አንተ ያስቀመጥክለት ጥግ አለ እንዴ ለኢየሱስ ክብር? አባቱ ያለ ልክ ከፍ አድርጎታል። ስንት መዝሙር ሲዘመር ነው የኢየሱስ ክብር ላንቺ? ስንት መዝሙር ሲዘመር ነው የኢየሱስ ክብር ላንተ? የሚገርም እኮ ነው በጣም። ያለ ልክ እግዚአብሔር ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው አለ። ከስም ሁሉ በላይ የማርያም ስም አይገባም ጭራሽ ከኢየሱስ ጋር። ልንገራችሁ፣ ከስም ሁሉ የሚበልጥ ስም ነው የኢየሱስ ስም። ታፍርበታለህ። ኢየሱስ ሳይሉ ወረዱ ሁሉ። አቤት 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 አቤት! ከንቱ ውዳሴ፣ አቤት መሞጋገስ፣ አቤት ከፊት መወዳደስ፣ ከኋላ መቦዳደስ። እዛ እኮ ሄዶ እኮ ሌላ ነው የሚለው። እኔ እንደ ሌላው አጨብጭቤ ዝም አልልም። ኢየሱስ ለዘላለም ጌታ ነው። ከስም ሁሉ በላይ ስም የተሰጠው ከልክ በላይ ልክ እስከማይኖር ድረስ ከፍ ያለ ጌታ ኢየሱስ ነው። አታከብረው? በተሰጠ መድረክ ላይ ታገኘዋለህ። ኢየሱስን ማክበር እግዚአብሔርን ማክበር ነው፣ አባቱን ማክበር ነው። ኢየሱስን የማይወድ አባቱን አይወድም። ኢየሱስን የማያከብር እግዚአብሔር አብን አያከብርም። ልጁን የማያከብር አባቱን አያከብርም ተብሎ ተጽፏል ተጽፏል። እንደውም ሰዎች ሁሉ ልጁን ያከብሩና ይወዱ ዘንድ ፍርድን ሁሉ ለልጁ ሰጠ። አለቀ። ስለዚህ ካቶሊክና ኦርቶዶክስ አንድ እንደሆኑ አየን። የሚለዩት ታቦት ብቻ። በታቦት አራት ማዕዘን ታቦት ካቶሊክ የላትም። እሷ ያላት ምን አይነት ነው? በቅርጽ የተሰራ በደንብ ብዙ ሰዎች አብረው ነው የሚሸከሙት። ጠንከር ያለ ነው እሱ። እንደው አንድ ነው ብቻ፣ አንድ ነው መንፈሱ፣ አንድ ነው። በእግዚአብሔር ስም እንደዚህ አይነቱ ዝንጋኤ ይሄ መዘናጋት ነው። የኢየሱስን ስም በትልቅ ጉባኤ ውስጥ መርሳት መታሁት በኢየሱስ ክርስቶስ ስም። ይሄ እንደዚህ አይነት እግዚአብሔር ማያከብር እኮ ነው ይሄ። በቃ እውነቱ ይሄ ነው። በኢየሱስ ስም ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የመሰክር ዘንድ ነው። ይሄ ነው ተልእኮ ቤተ ክርስቲያን። እንዴ ጴንጤው እንኳን ረሳ እኮ። ፕሮቴስታንት መሪዎች እኮ ወጥተው ሁለቱም ኢየሱስ ጌታ ነው ብለው ሲጀምሩ ነው የምናውቀው እኛ መርህ የነበረው ቃል። አቤት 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 አቤት!
ሃይማኖት ኢየሱስን የሚያስረሳ ከሆነ ጥንቅር ይበል በቃ። ይው ድርጅት ኢየሱስን የሚያስረሳ ከሆነ ይለቅ ይፈጸም አያስፈልግም በቃ። ምን ያረግልህ? ምን ጥቅም አለው ኢየሱስ ከተረሳበት? ሌላ ቦታ እኮ የሰለቸን ነገር እኮ ደግሞ አሁን በፕሮቴስታንቱም ዓለም እንደዚህ አይነት መዘናጋት ተጠንቀቁ። ከዳኑ በኋላ መሳት ነው እንደውም በደንብ የሚያስፈርደው። ያልዳነ ወደፊት የመዳን ተስፋ አለው። ከዳነ በኋላ ግን የሚያሾፍ በደንብ አድርጎ ነው ጌታ የሚቀጣው። በደንብ ይቀጣዋል እግዚአብሔር። እኔ የምሰራው ለክርስቶስ ነው፣ ለሃይማኖት ድርጅት አይደለም። እስከሚገባኝ ድረስ ዲኖሚኔሽን በህብረት ሆኖ ለማምለክ ይጠቅማል እንጂ በልብ ያለውን እምነት አይወስንም። ኦርቶዶክስ ውስጥ ሆኖ የሚድን አለ ክርስቶስን አግኝቶ፣ ካቶሊክ ውስጥ ሆኖ የሚድን አለ ኢየሱስን አግኝቶ ነፃ የሚወጣ አለ፣ ነፃ ሆኖ ማምለክ ይጀምራል። ፕሮቴስታንት ውስጥም ሆኖ ደግሞ በሁሉም ውስጥ ሆኖ ደግሞ የማይድንም አለ ማይድናል። ጥንቃቄ ያስፈልጋል። ኢየሱስን አክብሩ። የሃይማኖት መሪዎች የማንን መስቀል አድርገ ነው የምትቆመው? ስሙን ለመጥራት ተሳቀ ተሳቀ በቃ ምን ይሉኛል? ሃይማኖት ኢየሱስን ካልሰበከልኝ ጥንቅር ይበል አለቀ። እሺ ይሄ ነበረ እንግዲህ። ሌላው የተዘመረው መዝሙር ነው። ያው ዳንኤል ያስተዋወቀው ዘማሪ ቄስ አለ ዘምሯል። ያው መዝሙር ከተባለ የዛም ላይ ኢየሱስ የለም። አቤት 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 አቤት! ኢየሱስ የሌለበት መዝሙር፣ ኢየሱስ የሌለበት ስብከት፣ ኢየሱስ የሌለበት ጸሎት፣ ኢየሱስ የሌለበት ስብስብ ዜሮ ነው። እንዴት ነው እግዚአብሔርን የምታከብረው ታዲያ? መዝሙሩ ከአቦዬ ጋራ እንደመር ከተክለ ሃይማኖት ጋራ ከአረጋዊ ጋር የማይጠራው ገላነሽ የምትባል ሴትዮ ሁሉ ስም ተነስቷል። እንደውም እኔ የገላነሽ ይሻለኛል በሕይወት ስላለች። በጣም ይቅርታ ምመናል። ከገላነሽ ጋር እንደመር የሚል መልእክት ሁሉ ነበረ። ገላነሽ የምትባል እንግዲህ በቅኔ ትምህርት ቤት ውስጥ ቅኔ ዘራፊ የሆነች ሴት እንደሆነች ታሪኳን ሰምቻለሁ። ኦኬ፣ እግዚአብሔርን ማክበር መቻል ያስፈልጋል። እግዚአብሔር የሕያዋን አምላክ ነው። ካሉት ሰዎች ጋራ ክርስቶስን እየጠራህ ብትዘምር ይሻል ነበር። መዝሙሩ ኢየሱስ የለውም በቃ። ቀራኒውን አያሳይም በቃ። መስቀሉን አያስጎበኝም በቃ። አይኛ እኮ መስቀል አድርገናል እኮ መስቀሉ ይሰብካል፣ ጉርግዳው ላይ እኮ መስቀል አለ የሚሉ እንትኖች አሉ። እንዴ ይናገርልሃል እንዴ መስቀሉ እዛ ላይ አለው? መስቀሉ ይናገራልና አትስበኩ አለ እንዴ ክርስቶስ? ተናገር፣ በጊዜውም ያለ ጊዜውም ጽና ነው የሚለው በቃ። ስለዚህ መዝሙራችሁ ይስተካከል፣ ወደ ኢየሱስ ይደግ በቃ። ወደ ኢየሱስ ማደግ መቻል አለበት። በመዝሙሮቹ በማህሌቱ ውስጥ በሙሉ የሰማነው ኢየሱስን የሚያከብር አልነበረም። የኢየሱስን ስም የሚጠራ አልነበረም። እኔ እንደውም የጠበቅኩት በዚህ ኮንሰፕት ነው። ማለት ኢየሱስ ስዱድ ተስፋ ሆሙ ለስዱዳን፣ የተሰደዱት አባቶች ስለተመለሱ ኢየሱስ የስደተኞች ሁሉ ተስፋ ነው፣ ስለዚህ እንኳን ደህና መጣችሁ የሚል ጭብጥ ቢኖረው ጥሩ ነበረ። ማቲያስ ተቀበላችሁ የሚል ቅኔን ያቀረቡት ካህናቱ ልብስ ለብሰው፣ ማቲያስ ተቀበላችሁ፣ መርቆሪዎስ መጣላችሁ ነው። መልካም ነው። ኢየሱስ ደረሰላችሁ ለምን አልገባም? ኢየሱስ በደሙ አስታረቃችሁ ለምን አልገባም? ለምን? ስለዚህ ወደፊት የሚደረጉ እንደዚህ አይነት ጉባኤዎች ላይ ጥንቃቄ መወሰድ አለበት። ቤተ ክርስቲያኗ ኢየሱስ ላይ ፎከስ ታድርግ ነው። ይሄ ነው መልእክቱ።
ሁለተኛው ነጥቤ ዋናው ርዕስ ደግሞ የመጀመሪያውን እንግዲህ አይተናል ድባቡንና እርቁን በሚመለከት እና ሁለተኛው ነጥቤ ደግሞ ይሄንን አጋጣሚ እንዴት ትጠቀምበት ቤተክርስቲያን ነው ፊውቸር ዋለ እንዴት ሶስት ደረጃዎች አሉ ምናገርበት በዚህ ርዕስ ላይ አንደኛ አባቶች ከዚህ የሄዱ አባቶችን የሚመለከት ነው ሁለተኛ እዛ ያሉ አባቶችን የሚመለከት ነው ማለት በህብረትና በተናጥል ሆነው የሚሰሯቸው ስራዎች ሊኖሩ ይገባል ብዬ አምናለሁኝ ሌላው ከወንጌል አንጻር ምንድነው መሰራት ያለበት የሚል ነው እርቅ ታረቁ ተብሎ ተዘምሮ ተጨብጭቦ ተበልቶ ብቻ ከዛ በኋላ እንደ ፍጥር ጥራችሁ ሁለት ፓትርያርክ አንድ ቤት ውስጥ ነው የሚቀመጠው የቀላል ነገር አይደለም ዝም ብላችሁ እንትን እንዳትሉት ሁለት ፓትርያርክ ነው ለ27 አመት ተለያይቶ የኖረ ነው ያንን አንድ የማድረጉ ስራና ሐሳቦችን ወደ አንድ አድርጎ ወንጌል ላይ ፎከስ አድርጎ የመስራት ስራ መስራት አለበት ከዚህ የዳቹ አባቶች የመጀመሪያው መናገር ምፈልገው በዚህ ሲኖዶስ ውስጥ ስትሰደቡ የኖራችሁ እነ ዳንኤል ክብረት ተሐድሶ ፒያኖ ይመታያሉ የሚያስተምሩ ናቸው ቅዳሴ ቀንሰው የሚቀድሱ ናቸው ብለው ይናገሩባቸው የነበራቸው አባቶች ይቅርታ ወርዷል ሰላም ወርዷል ማንንም በቂምና በጥላቻ እንዳትመለከቱ ነገር ግን ሃይማኖታዊ አቋማችሁ ወይም ደግሞ መጽሐፍ ቅዱሳዊ አቋማችሁ በፊት የነበራችሁ አሁን እዚህ አሜሪካ በትክክለኛ ወንጌል የገባቸው አባቶች ስላሉ ስለነበሩ ሶስት ቅዳሴ ተመርጦ የሚቀደስበት አጋጣሚ ነበር ቅዳሴ ማርያም የማይቀደስባቸው አድባራት አሉ በፒያኖ የሚዘመርባቸው አድባራት አሉ በከበሮ ደግሞ ብቻ የሚዘመርባቸው አሉ ያው ጉራማይሌ ነው ወጥ የሆነ ስራ ስላልተሰራ በንጉሱ ዘመን የነበሩ አባቶች ፒያኖ ቢመታ ችግር የለም ብለው የሚፈቅዱ ናቸው እንደና አቡነ ዜና ማርቆስ እንደና አቡነ መልከጼዴቅ ሌሎቹም ፓትርያርኩም ጭምር ማለት በሳቸው ዘመን ፒያኖ ይመታ ነበራ በደንብ ቤተክርስቲያኒቱ ዝማሬ ያደገ የነበረበት ጊዜ ነው ያውን ተፈጥፍጦ የምናየው ደረጃ ላይ ነው እነገላነሽን ያነሳል ኢየሱስን ማነሳ መዝሙር ሆኖ ቀርቷል ምንም ጥያቄ የለውም ያየነው ነገር ስለሆነ ማስረጃ ብዙ ማምጣት አያስፈልግም ይታወቃል እዚህ ላይ ማነሳው እግዚአብሔር እናንተ ወደ አሜሪካ ምድር ያመጣው እንዲሁ አይደለም አባቶች ወይም ደግሞ ህዝብ እንድትመሩ በጵጵስና ደረጃ የተሾማችሁ ጳጳሳት እግዚአብሔር ሙሴን በምድያም ምድር 40 ዓመት ሲያስቀምጠው እያሰለጠነው ነው በግረኝነት አይደለም እያሳየው ያለው ሰው ማገድ እንዴት እንደሆነ ነው እያሳያል ስለዚህ እግዚአብሔር ወደ አሜሪካ ምድር ያመጣችሁ ሙሴ በምድያም ተምሮ ህዝቡን እንዴት አድርጎ ወደ ምድረ ርስት ይዞን መግባት እንዳለበት ሲያስተምረው እንደነበረ ሁሉ በአሜሪካ ምድር ብቻችሁን እደግመዋለሁ ብቻችሁን እየተገፋችሁ ሃይማኖት በሌላቸው እግዚአብሔር የለም በሚሉ የቦርድ መሪዎች እግዚአብሔር የለሽ በሆኑ የደርግ አመራር የነበሩ የሃፓ ኢሰፓ የነበሩ ሰዎች ስለ መጽሐፍ ቅዱስ ምንም አይነት ስለ ክርስትና ግንዛቤ የሌላቸው ሰዎች ሲጫወቱባችሁ ኖረዋል ያ የትምህርት ጊዜ ነው በዚህ ያሳያችሁት አቋም ተአምረ ማርያም ላይ የነበራችሁ አቋም በሙዚቃ መሳሪያዎች ላይ የነበራችሁ አቋም በአምልኮተ እግዚአብሔር ላይ በዝማሬ ዙሪያ የነበራችሁ አቋም እንዳይልፈሰፈስ ገብታችሁ ወንጌል የሚሰበክበትን ስራ ስሩ ተስማምታችሁ በጠረጴዛ ዙሪያ ተወያዩ እንደውም እግዚአብሔር ሰዎችን የሚፈትነው በምቾት ጊዜ ነው ነገሮች ሲረሱ እግዚአብሔር ይፈትናል በመከራ ጊዜማ በደንብ ይመጣል ሰው ወደ እግዚአብሔር ስለዚህ አሁንም ቢሆን የወንጌል አቋማችሁን እንዳትቀይሩ ምቾት ሲመጣ ወንጌል እንዳይረሳ የምታስተምሩትን ትምህርት አሁንም የቤተክርስቲያኗ መድረክ ላይ ቆማችሁ እንድታስተምሩ አለቀ
ያነትን መዘን አለ በቃ ከሚያመቻምቹት ጋራ አብረህ ምትሰለፍ ከሆነ አበቃ ይሄ እርቅ የፈጠረው ምንም ነገር የለም ማለት ነው። እርቁን ለመልካም ነገር መጠቀም ካስፈለገ የቤተ ክርስቲያኒቱ አካሄድ ይስተካከል፣ የህዝቡ የጸሎት ስርዓት ይስተካከል፣ የተሳሳቱ በማን አለበኝነት በቤተ ክርስቲያኒቱ መድረክ ላይ የሚሰጡ ትምህርቶች ኢየሱስን የማያከብሩ እግዚአብሔርን የማያከብሩ ከመጽሐፍ እውነት ውጪ የሆኑ ነገሮች ሁሉ ይስተካከሉ። ይህን አቋማችሁን እንዳትለውጡ አደራ። በህዝብ ፊት ነው የተናገርኩት። ይህን እመጣለሁ፣ ወደፊት የምናገርበት አጋጣሚ ይኖረኛል። እኔ ነፃ ወጥቻለሁ፣ እግዚአብሔር ነፃ አውጥቶኛል። በዚህ እግዚአብሔር በከፈተልኝ በር መደረስ ያለበት ቦታ ደርሳለሁ፣ ሰዎችን አገለግላለሁ፣ እውነተኛውን ወንጌል እመሰክራለሁ። እኔ ቀሚስ ለብሼ ምናምን ከዚህ በኋላ አላላግጥም። እንዲህ መናገር የምችለው በእግዚአብሔር በሰጠኝ ጸጋ መናገር የምችለው በዚህ መስመር እንደሆነ ወደፊትም እግዚአብሔር በረዳን መጠን በምንከፍታቸው መንገዶች እንደሆነ አውቃለሁ። ተስማምቶ ተቀላቅሎ ኑሮ የለም፣ መለየት ነው ክርስትና። በቃ የሚጠቅማትን ግን ለቤተ ክርስቲያኒቱ እናገራለሁ። ያደግኩበት ቦታ ነው፣ እስከ ሕይወቴ ፍጻሜ ድረስ መናገሬን አላቆምም፣ እናገራለሁ። በቃ አቋም ነው ይሄ። እኔ ነፃ ወጥቻለሁ፣ ሰዎች ነፃ እንዲወጡ እናገራለሁ። ዛሴት ስለዚህ ዮሴፍን በግብፅ ምድር በእስር ቤት አስተምሮ መሪ አድርጓል። ሙሴን በምድያም ምድረ በዳ አሰልጥኖ እግዚአብሔር መሪ አድርጓል። ዳዊትን በምድረ በዳ ከድብና ከአንበሳ ጋር እያታገለ እግዚአብሔር ንጉሥ አድርጎታል። ለዚህ ነው እግዚአብሔር እረኛዬ ነው ብሎ የዘመረው። በኖራችሁበት ዘመን የተማራችሁት ትምህርት አለ። እውነት መናገር ትልቅ ቦታ አለ፣ ትልቅ ቦታ። ስለዚህ ያንን እንድትሰሩ አደራ ላለሁኝ። አቋም አይቀየርም፣ አቅምም አይለወጥም። ወደፊት ነው ወንጌል ከተያዘ። እሺ፣ ሌላው በኢትዮጵያ ያሉ አባቶች በፓትርያርኩ መሪነት ከዚህ በፊት ሲናገሩ እንደነበረው የማህበር ተጽዕኖ ቤተክርስቲያኒቷ ላይ አለ፣ በቅኝ ግዛት ተይዘናል እያሉ ነው። አሁን እግዚአብሔር ዘመን አምጥቷል፣ ኃይል ጨምሯል። እነዚህ አባቶች ከዚህ ሄደዋል። አንድ ሆናችሁ በቤተ ክርስቲያን ጫንቃ ላይ የተጫነ የትኛውም አይነት ኃይል እንዲወርድ ቤተ ክርስቲያኒቷ መንፈሳዊነቷንና ለክርስቶስ እንደራሴ መሆኗን በደንብ አርጋ ተናግራ እንድትቀጥል ማድረግ አለባችሁ። ህብረት መፍጠር አለባችሁ። እዛ ያላችሁ አባቶች ከዚህ ወይ የወንጌል እውነት አሁን አቡነ ኤልያስ ሲናገሩ ሰምቻለሁ፣ እርቁ ላይ መገሰጽ አቁማለች ቤተክርስቲያኗ ሲሉ ነበር። ስላሴ ቤተክርስቲያን ውስጥ በተደረገው ንግግር ላይ ብፁዕ አቡነ ኤልያስ የአውሮፓ ሀገረ ስብከት ሊቀ ጳጳስ የነበሩት እዛ ሄደው የተናገሩት አንዱ ይሄ ነው። ወንጌልን ማገልገል የቤተክርስቲያኒቱ ዋና አቋሟ እንደሆነ መገሰጽ እንዳለባት የሃይማኖቷን ሂደት የሚያበላሹ የትኛውም ግለሰብም ሆነ ሌላም ነገር ወደ እውነተኛው የመጀመሪያው መነሻ የቤተክርስቲያኒቱ ትምህርት እነ ንጉስ ዘርዓ ያዕቆብ እነ እከሌ ከመነሳታቸው በፊት ያለውን ያንን መልክ ለማምጣት ሲናገሩ ነበረ። እርዷቸው፣ ተረዳዱ፣ ተጋገዙ፣ ቤተክርስቲያኒቱ ሕያው ትሁን፣ ወንጌሉን ታንሳ፣ የተመረዘው የህዝቡ ጭንቅላት ይስተካከል። በቃ ስለዚህ ወንጌል ፎከስ ያደረገ ነገር እንድትሰሩ። ፍርሃትን አስወግዱ። ሁለቴ አትኖሩም እዚህ ዓለም ላይ፣ አንዴ ነው የምትኖሩት። እንኳን ቀሚስ ለብሳችሁ የክርስቶስ ሙሽራ ነን ብላችሁ የምታስቡ እናንተ፣ ይኸው ቤተሰብ ያላቸው አገልጋዮች እንኳን ወጥተው ልጅ ያላቸው ልጄን ቀሚሴን ሳይሉ እየተናገሩ ነው። ተናገሩ፣ እውነቱን እንዳትፈሩ። ጥሩ የተመቸ ጊዜ ነው። ሃይማኖቷ ውስጥ የገባ የተሰገሰገ ነገር በሙሉ ይውጣ ይውጣ። እናንተ ናችሁ የምትጠየቁት አባቶች፣ ህዝቡ አይደለም፣ እናንተ ትጠየቃላችሁ። ማርያም ሲባል እልል ያለው ህዝብ ኢየሱስም ሲባል እልል እንዲል አስተምሩት፣ አስተምሩት። ማርያምን የማክበር
በቻለበት አቅም በዛው አቅም ኢየሱስን እንኳን አላከበረ። አስተምሩት እናንተ ትጠየቃላችሁ። ይሄ ነው መልእክቱ። ሌላው ህዝቡ ነው። የዚህ መሪ ተዋናይ ህዝብ ነው። የእግዚአብሔር ማለት ኦርቶዶክሳውያን ወገኖቼ በሙሉ ለለውጥ ሰው መነሳት መቻል አለበት። የአርመን ቤተክርስቲያን ራስዋን አሻሽላለች። የህንድ ቤተክርስቲያን ማለት ኦሪየንታል ቸርቾች ከሚባሉት ውስጥ ነው እየጠቀስኩላችሁ ያለሁት። ግብጽ በተሐድሶ ራስዋን አስተካክላለች። አንብቡ ታሪኩን። የአርሜኒያ ቤተክርስቲያን ራስዋን አስተካክላለች። ህንድም እንደዚሁ። ልዩነት መቼም ቢሆን ይፈጠራል፣ ልዩነት ይኖራል። በተለይ ግን ወንጌልን መሰረት ያላደረገ ነገር ሲኖር ተናገሩ። አባቶች ደፍረው እንዲያስተካክሉ እድል ስጡ። ምዕመናን አይነካም የምትሉ ታምረ ማርያም አይነካም የምትሉ እንትን አይነካም የምትሉ ተባበሩ። ከአባቶች ጋር ተባብራችሁ ይስተካከል። እንደውም የለውጥ አራማጆች ሁኑ እናንተ እየተነሳችሁ አሁን ልክ ሀገር ሲነካ እንትን ደም ቤተክርስቲያንን የምትወክሉ አባላቶቿ ተነስታችሁ ኦርቶዶክስ ትለወጥ የሚያሰድቡን ነገሮች ይውጡ፣ ቤተክርስቲያኒቱን የማይወክሉ ታሪኮች ይነሱ፣ መጻሕፍቶች ይታረሙ፣ ወንጌል ስበኩን፣ የተበረዙ የተመረዙ ትምህርቶችን የሚያስተምሩ አስተማሪዎች ይገሰጹ በሉ። ለለውጡ ከዚህ የሄዱትም አባቶች ዘም ያሉት ህዝቡም አብሮ መስራት አለበት። ዶክተር አብይ ምክንያት የሆነው የአስተዳደር አንድነት እንዲመጣ ነው። ሃይማኖቱን ደግሞ ጸሎቱንና አምልኮቱን ማስተካከል ደግሞ የእናንተው እጣ ፈንታ ነው። ክብር ለእግዚአብሔር ይሁን። ወንጌልን ፎከስ ያደረገ ስራ ይሰራ። እነ ፍሬምናጦስን የምታነሳ ቤተክርስቲያን እና አቡነ ሰላማን በመጀመሪያ ፓትርያርክ ሆነው የመጡ ጊዜ የተደረገውን የተሰራውን ስራ የምታነሳ ቤተክርስቲያን ወንጌል ነው እነዚህ አባቶች የሰበኩት። አይዘላብዱም። አሁን ባለው ሁኔታ ቤተክርስቲያኒቱ እንደተቸገረችው እንደዛ አይነት አሰራር የላቸውም። ያኔ ንጹህ ወንጌል ነበር የሚሰበከው። ስለዚህ ጉባኤው ኢየሱስ ያልተጠራበት፣ መዝሙሩ ኢየሱስ ያልተጠራበት፣ ወረቡ ኢየሱስ ያልከበረበት፣ የማርያም ስም ገኖ የታየበት፣ እግዚአብሔር ወንጌልን የማይወክል የቤተ ክርስቲያኒቱ መልክ ምን ደረጃ እንደደረሰ ፍንትው አድርጎ የሚያሳይ ስለሆነ አሁን ያለ ልክ ከፍ ከፍ ያለውን ኢየሱስን መስበክ እንድትጀምሩ፣ ጊዜውንና ሁኔታውን እንድትጠቀሙ፣ መስተካከል ያለባቸው ነገሮች ተነቅለው እንዲወጡ፣ የሚወጡ ነገሮች እንዲወጡ፣ የሚገቡ ነገሮች እንዲገቡ፣ ይሄንን ለውጥ ለህዝቡ አሳዩ። አይነካም በሚል ነገር ሃይማኖት አይነካም፣ ውሸት አይነካም የሚል አቋም የያዛችሁ ሰዎች በጣም የተሳሳተ አመለካከት ነው። ትላንትና የነበረኝ አይነት አመለካከት አይደለም ዛሬ ያለኝ፣ ነገ የሚኖረኝ ደግሞ የተሻለ ነው። ሰው እያደገ ነው የሚሄደው። ህብረተሰቡን አሳድጉ፣ ወጣቶችን አሳድጉ። አምልኮ ትክክለኛ ይሁን፣ ትክክለኛ አምልኮ ይሁን። በቃ ኢየሱስ ለዘላለም የተባረከ ጌታና አምላክ ነው። እነዚህን ነገሮች ነው ዛሬ ልናገር ያሰብኩት። እግዚአብሔር በረዳኝ መጠን እውነት የሆነውን ነገር ተናግሬያለሁኝ። እኔ በጣም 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 ነው የታዘብኩት፣ በእውነት የሃይማኖት መሪዎችን ጭምር የተናገሩትን በጣም የሚያስጨበጭብ ጥሩ ጥሩ ነገር ተናግረዋል። ለኢየሱስ ግን ምንም አይደለም። አልነካኸውማ። ቀይ ቀሚስ፣ ጥቁር ቀሚስ፣ ሸሚዝ፣ ኮት፣ ነጠላ፣ የፈለከውን ለብሰ ብትናገር ኢየሱስ ከሌለበት ባዶ ባዶ በቃ ባዶ። ኢየሱስን አክብሩ። ለሚከተሏችሁ ሰዎች አርአያ ሁኑ። ክርስቶስን በሕይወት መምሰል እንዲችሉ ንገሯቸው። ወንጌል ቤተ ክርስቲያኒቱ እንዳቆመች መናገር ነበረባችሁ። ወንጌል አብረን ተያይዘን እንስበክ ማለት ነበረባችሁ።
ዓላማው የእግዚአብሔር ዓላማ ሰዎችን ማዳን ነው ማለት ነበረባችሁ። ተሞ ዳምዶ መሄድ አይደለም፣ አስጨብጭቦ መሄድ አይደለም። አይደለም የሃይማኖት መሪዎች እግዚአብሔር ይቀጣል፣ እግዚአብሔር ይቀጣል። አካሄዳችሁን በእግዚአብሔር ቃል መስታወትነት ተመልከቱት። ኢየሱስ ክርስቶስ ሊከብር ይገባል። ያለ ልክ ከፍ ከፍ ያለው ጌታ፣ ከስም ሁሉ በላይ የተሰጠው ስም ኢየሱስ የሚለው ስም መነሳት አለበት። ለሱ እልል መባል አለበት። ለሱ መጨብጨብና ለሱ አምልኮ መቅረብ አለበት። ንግግራችሁ በጨው የተቀመመ ይሁን ሲል በኢየሱስ ስም የሆነ ይሁን ማለት ነው። ኢየሱስ ጨው ነው፣ ዓለሙን ያጣፈጠ ጨው ነው። ስለዚህ የኢየሱስ ስም የሌለበት ንግግርም ሆነ ምንም ነገር ያቅለሸልሻል፣ ያስጠላል። ኢየሱስን አክብሩ። በህይወታችንም ሆነ በአንደበታችንም በኑሯችን ሁሉ ኢየሱስ በእኛ ህይወት ከብሮ እንዲታይ የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። እግዚአብሔር አምላክ ለወንጌል እንቅፋት የሆኑ ነገሮችን ሁሉ ያስወግድልን። የተሳሳቱ ንስሐ ገብተው በትክክለኛው የእግዚአብሔር ጎዳና የዘላለምን ህይወት እንዲወርሱ እግዚአብሔር ይርዳቸው። ስማችሁን ያነሳውባችሁ ሰዎች ይሄ የዘላለም ህይወት ዓላማውና ግቡ ሰዎች የዘላለምን ህይወት እንዲወርሱ ነው። ኢየሱስን ካላመንክና ኢየሱስን ካልጠራህ አትድንም። የኢየሱስን ጌትነት ካልተናገርክ አትድንም። ስለዚህ መዝሙራችሁ፣ ንግግራችሁ ሁሉ ከኢየሱስ ስም ጋር መጣበቅ መቻል አለበት። በቃ ሌላ ምንም አይነት አሰራር የለም ከዚህ ውጪ። ክብር ለእግዚአብሔር ይሁን። ያስተማረን የመከረን የገሰጸን እግዚአብሔር ክብር ለስሙ ይሁን። እኔም ተመክሬያለሁ፣ የሰማችሁኝ ሁላችሁ ተመክራችኋል። ተናጋሪ እግዚአብሔር እንደሆነ እወቁ። እግዚአብሔር ነው የተናገረው። ክብር ለስሙ ይሁን። የእሱን ዝና የእሱን ክብር ከፍ አድርገን ማሳየት የሁል ጊዜ ዓላማችን። እወዳችኋለሁ። ሼር በማድረግ መልእክቱን ሰዎች ግንዛቤያቸውን እንዲያስተካክሉ አድርጉ። ተባርካችኋል። የእግዚአብሔር ጸጋና ሰላም ይብዛላችሁ። ኢየሱስ ጌታ ነው። ኢየሱስ ለዘላለም አዳኝና መድኃኒት ነው። ብቻውን ያድና። ተቀበሉት። ብቻውን ኢየሱስ ያድና። እኔ ነፃ እንደወጣው ነፃ ውጥ። ክብር ምስጋና ለእግዚአብሔር ይሁን። እንጸልይና እናበቃለን። የዘላለም አምላክ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አንተ የማትከብርበት ነገር ሁሉ እግዚአብሔር ሆይ ከንቱ ነው። አንተ የልጅህ ስም ሲነሳና ሲከበር ደስ ይልሃል። እግዚአብሔር አባባት ሆይ ልጅህን ለመጥራት እየተሳቀቁ ያሉ፣ ልጅህ እንዳይከብር እንቅፋት እየሆኑ ያሉ አንደበታቸው በኢየሱስ ስም የተቀደሰ ይሁን። ይፈወስ አንደበታቸው። እግዚአብሔር ሆይ ከተሳሳተ ጎዳና መልሳቸው። እግዚአብሔር ሆይ ለወንጌል እውነት እንዲደክሙ እውነትን አብራላቸው፣ ብርሃንን አውጣላቸው። ከእንቅፋትነት ወደ መንገድነት ይሸጋገሩ። ኢየሱስ የሚሉ ይሁኑ። ስለ ወንጌል ቃል የሚቃጠሉ ይሁኑ። ከድርጅት በላይ የእግዚአብሔር ያንተን ክብር የልጅህንና የመንፈስ ቅዱስን ክብር ከፍ አድርገው እንዲመለከቱ የልብ ዓይናቸው በኢየሱስ ክርስቶስ ስም ይብራ። ሕዝብህን አድን፣ ርስትህን ባርክ። እግዚአብሔር ሆይ የሃይማኖት መሪዎች አንተ በሰጣቸው ኃላፊነት የሚገባና መልካም ሥራ ሰርተው እንዲያልፉ የኢየሱስን ስም በምድሪቱ ላይ እንዲያስከብሩ ወንጌል እንዲሰብኩ ህሊናቸውን እንድትቆጣጠር በኢየሱስ ስም እጸልያለሁ። ሲናገሩ የሚደመጡ ሁሉ ኢየሱስ በአንደበታቸው እንዲገባ እጸልያለሁ። መደመጥ የተሰጣቸው ሁሉ የኢየሱስ ስም በአፋቸው ይታተም። ዝማሬው ልጅህን ይስበክ፣ ጉባኤው ልጅህን ይስበክ። እግዚአብሔር ሆይ ያንተን ቅዱሳን እናከብራለን። እግዚአብሔር ሆይ በአንተ የተመረጡትን ሁሉ እንወዳለን። ጌታ ኢየሱስ በአንተ የተመረጡትን ቅዱሳን እናከብራለን። ሁሉን እንወዳለን፣ ቅዱሳንን እንወዳለን። ነገር ግን አናመልክም። ያንተን ክብር ግን ከፍለን አንሰጥም። በዚህ ማንነት ፊትህ እንዲቆሙ የተሳሳተ አመለካከት ያላቸው ሁሉ ነፃ እንዲወጡ ጸልያለሁ። በዚህ ሰዓት ጌታ ሆይ እባክህን ስራ በምድሪቱ ላይ፣ ይሄንንም መልእክት አከናውን። የሰሙኝ ሁሉ መዳን ይሁንላቸው። የዳኑ ሁሉ መጽናት
የልጅህን መልክ ወደ መምሰል መለወጥና ማደግ ይሁንላቸው። ጸጋህን አብዛልን፣ ምረትህን አብዛልን። የተጀመረው እርቅና ሰላም የእውነት ይሁን። ፊት ለፊት ያለውን አይደለም፣ ጓዳ ገብተው የሚነጋገሩትን አስተካክል ጌታ ሆይ። በስብሰባቸው ላይ አንተ ተገኝተ ቤተ ክርስቲያኒቱን አስተካክል ጌታ ሆይ። አንተ ምራት ጌታ ሆይ። የሚወጣው እንዲወጣ ህዝቡ አንተን በማወቅና በማመን እንዲያርፍ ጌታ ሆይ ስራስ እንድትሰራ ጸልያለሁ። ስምህ እንዲከበር በምድሪቱ ላይ በኃይል እንድትገለጽ ጸልያለሁ። ክብር ሁሉ ለተቀደሰው ስም ይሁን። የታመሙ ይፈወሱ። የተቸገሩ ሁሉ ያንተ እርዳታ ያስፈልጋቸዋልና በምሕረት ዓይን ተመልከታቸው። የገዳይነት መንፈስ በኢየሱስ ክርስቶስ ስም የፈረሰ ይሁን። በየቦታው ያለውን አለመረጋጋት እግዚአብሔር ሆይ በቸርነት አንተ አርግበው። ሰዎች ተከባብረው ተዋደው እንዲኖሩ የሐሳብ ልዩነትን በትክክለኛ መንገድ በሐሳብ እንዲገልጡ መገዳደልን ግን ከምድሪቱ ላይ እንድታነሳ እጸልያለሁኝ በኢየሱስ ክርስቶስ። መንፈስ ቅዱስ ስለረዳህን ክብር ለአንተ ይሁን። አከብርሃለሁ ጌታ መንፈስ ቅዱስ። መልእክቱን ደግሞ የበለጠ እንድታከናውነው ለአንተ አሳልፍ የሰጠው የትምህርት ይሁን እግዚአብሔር ሆይ። ሰዎች ከዚህ ንግግር ውስጥ ከዚህ ትምህርት ውስጥ እግዚአብሔር ሆይ መልካም የሆነውን ያንተን ቃል ሰምተው እንዲድኑ ልባቸውን አብራ። ክብር ሁሉ ለተቀደሰው ስም ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። እወዳችኋለሁኝ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።